ወደ ሃዝሚ ብሎክ እንኳን ደህና መጣችሁ። በዛሬው ቪዲዮ የፍቅር ይዘት ያለውን ፒሽ ገርል የተባለውን ፊልም ባጭሩ እናያለን። በፊልሙ ላይ አንዲት ሴት በሁለት ወንዶች ብትፈቀርም ነገር ግን በቅናተኛዋ ጓደኛዋ ሴራ ምክንያት ስሟ ጠፍቶ የፍቅር ግንኙነቷ ይበላሻል። ቪዲዮውን ላይክ በማድረግ ጀምሩ። ፊልሙ የሚጀምረው ሞሞ የተባለች ልጅ ጃንጥላ ይዛ ወደ ትምህርት ቤት ስትሮጥ ነው። ሞሞ ቆዳዋን ከሞቃት ፀሐይ ለመከላከል ጥላ ትይዛለች። በዚህም ምክንያት ሰዎች ቆንጆ ግን ብዙም የማይገባት አድርገው ያስቧታል። እሷ ግን ሁልጊዜ ግራ የተጋባች ብትሆንም ሚስኪን ጸባዋ የሚመች ባለቡናማ ጸጉር ደስ የምትል ልጅ ነች። በሌላ በኩል የሞሞ ትምህርት ቤት ውስጥ ካይሪ ኦካያሱ የተባለ ታዋቂ ልጅ አለ። ሰዎች አተራማሽ አድርገው ያስቡታል። ነገር ግን እሱ በዚህ ደስተኛ አይደለም። ትምህርት ቤት ውስጥ ሞሞ አንዲት ሴ ካሸዋቢ የምትባል ጓደኛ አለቻት። ይህች ልጅ ምንም የማታቅ ብትመስልም ስለ ሞሞ የተቀነባበሩ ውሸቶችን እያስወራች ሰዎች ሞሞን እንዲጠሏት ታደርጋለች። በዚህም ሞሞ ቅናትና ብሽቀት ይሰማታል። ምክንያቱም ሰዎች ከእሷ ይልቅ ሴን በማመናቸው ነበር። ሞሞ ሁልጊዜ የወሬ መነሻ የምትሆነው ሰዎች ለእሷ ካላቸው የተዛባ አመለካከት ነበር። ሌላው ደግሞ አንድ ቆንጆና ወጣት ካዙያ ቶጂጉማሪ ወይም ታውጂ የተባለ ለሞሞ ጥሩ የሆነ ተማሪ አለ። እሷን ከልጅነቱ ጀምሮ የሚወዳት ቢሆንም ነገር ግን በሆነ ጊዜ ጠቆር ያለች ሴት አይወድም ተብሎ ስለተወራበት ስሜቱን ሊነግራት አልቻለም። ሞሞ የቆዳዋን ቀለም ለማንጣት ብዙ ብትሞክርም ሊሳካላት አልቻለም። ይህን የተረዳችው ሴ ሞሞ ለታውጂ ያላትን ስሜት እያወቀች ታውጂ ለራሷ ለማድረግ አሰበች። ለሞሞ ፍቅሯን በነገረቻት ጊዜ ከታውጂ ይልቅ ካይሪ እንደሚደላት ነገረቻት። ሴ ግን በሀሳቡ አልተስማማችም። በድንገትም ካይሪ ሞሞ እያየችው እንደሆነ ሲያውቅ ጠቀሳት። በንጋታው ሞሞ እና ካይሪ ግንኙነት እንደጀመሩ ይወራ ጀመር። ይህንን ወሬ ያስጀመረችው ሴ ሆና ሳለ ሞሞ ካይሪ እንዳስጀመረው አመነች። ካይሪን የሚወዱት ሴቶችም ያሰቃዩት ጀመር። በዚህ ተናዳ ሞሞ ካይሪ ጋር በመሄድ ለምን የውሸት ወሬ እንደሚያስወራ ስትጠይቀው ካይሪ ምንም እንደማያውቅ ነገራት። በመሀልም ልጆች እያሉ ከደረሰባት ውሃ ውስጥ የመስጠም አደጋ እሱን እንዳዳናት ነገራት። ይህንን እንደማታስታውስና በወሬው ደስተኛ እንዳልሆነች የነገረችው እያለ ካይሪ ሳታስበው ሳማት። ይህንን በድብቅ ስትከታተል የነበረችው ሴ ካይሪ እና ሞሞ ሲሳሳሙ በስልኳ ቅርጻ ያዘች። በንጋታውም ቪዲዮን የማህበራዊ ገጾች ላይ ካስፋፋች በኋላ እሷ እንዳላረገች ሆና ለሞሞ አሳየቻት። በዚህ የተናደደችው ሞሞ ድጋሚ ካይሪ ጋር ሄዳ ስትጠይቀው አብረው እንዲሆኑ እንደሚፈልግ ነገራት። የተለቀቀውን ቪዲዮ ያየው ታውጂ ካይሪ ጋር በመሄድ ሞሞ ጥሩ ልጅ እንደሆነችና እንዳይጎዳት አስጠነቀቀው። በምላሹም ካይሪ ሞሞን እንደሚወዳትና እሱ እንደሚያስበው እንደማይጎዳት ነገረው። ካይሪ ሪዮ የተባለ ታላቅ ወንድም ሲኖረው የሚሰራው የቪዲዮ ጌም ካምፓኒ ውስጥ ሲሆን የተሳካ ስራ ያለው እና በቅርቡ ሊያገባ እየተሰናዳ ነው። አባታቸው በሪዮ ደስተኛ ቢሆንም በሌላኛው ልጁ ካይሪ ያዝናል። ካይሪ ውጤቱ ዝቅተኛ ስለሆነ አስጠኚ ቀጥሮ እንዲታገዝ ያደርጋል። የሪዮ እጮኛ ሚሶ የካይሪ የቀድሞ መምህር ስትሆን አሁን ነርስ ሆና እየሰራች ቢሆንም ካይሪን እንደ ታላቅ እህቱ ትንከባከበዋለች። በአንጻሩ ወንዱ ሞሪዮ ብዙም አይቀርበውም። ካይሪ ትምህርቱ ላይ እምብዛም ቢሆንም ምግብ የማብሰል ፍቅር አለው። በተደጋጋሚም ኮርሶችን በመውሰድ ሼፍ የመሆን ምኞቱን ለማሳካት ይጥራል። አንድ ቀን ታውጂ ባልታሰበ ሁኔታ ሞሞ ከካይሪ ይልቅ ታውጂን እንደምትወደው ስታወራ ይሰማል። ቀስ በቀስም ሞሞና ታውጂ አንድ ላይ ይሆናሉ። ይህ ሲካሄድ ሴ የሁለቱን ግንኙነት ለማበላሸት እንደተለመደው ወሬ ታስወራለች። ሴ እና ታውጂ አንድ ላይ እያሉ ሞሞ በመሀል ገብታ ታውጂን እንደቀማቻት በማውራት ሁሉም ሰው ሞሞ መጥፎና የሰዎችን ፍቅር የምታበላሽ እንደሆነች እንዲያስብ አደረገች። በመሀል ታውጂ የመኪና አደጋ ደርሶበት ሆስፒታል ሲገባ ሴ በተደጋጋሚ ስለ ሞሞ መጥፎ ነገሮችን ታወራለት ጀመር። በሌላ በኩል ካይሪ ሞሞ ነገሮችን እንድታጠራ ታውጂን የተኛበት ሆስፒታል ሄደው እንዲጠይቁት ሀሳብ አመጣ። አብረው እየሄዱ ሳለ ሴ በመስኮት በኩል ወደ ታውጂ ክፍል እየመጡ እንደሆነ አየች። ሞሞ ወደ ሆስፒታሉ ስትገባ ሴ
እናታው ጂ ተቃቅፎ አየች። ቅናት አድሮባት ለመመለስ ብታስብም ሲወራባት የነበሩት ነገሮች በሙሉ ውሸት እንደሆኑ ለታውጂ በመናገር ላይ ያለች ካይሪ ወደ ክፍሉ በመግባት ወሬዎቹ ሲሰራጩ የነበረው በሴ ምክንያት እንደሆነ መሰከረ። ማንን ማመን እንዳለበት ያልገባው ታውጂ ግራ ተጋብቶ ሳለ ሞሞ ካላመናት በመስኮት በኩል እንደምትዘል ተናገረችው። በድንገት ግን ከባድ ንፋስ ስለነበረ ሞሞ ቀሚሷን ለመሸፈን እጇን ለቀቀችው። ሳይታሰብ ሞሞ በመስኮት በኩል መውደቅ ትጀምራለች። ይህን ሲከታተል የነበረው ታውጂ እጇን ይዞ ሊያትርፋት ቻለ። ሞሞ እና ታውጂ ወደ ቀድሞ ፍቅራቸው ተመለሱ። ካይሪ አንድ ላይ ሲያያቸው ደስተኛ ነበር። ነገር ግን ሴ አሁንም ሁለቱን ለማለየት እና ሞሞን አዋርዳ ታውጂን የራሷ ለማድረግ እቅድ አወጣች። የሞሞ ልደት ሲደርስ ታውጂ ስጦታ ለመግዛት ሲወጣ ሴ የኮክ ሽታ ያለው ሽቶ እንዲገዛላት አስተያየት ሰጠችው። ታውጂ የኮክ ሽቶ ገዝቶ ለልደቷ ሰጣትና በጥሩ ሁኔታ አከበሩ። ቀጥሎ ምን ማድረግ እንዳለባቸው ግራ ገብቷቸው እያለ ሴ ለሞሞ ደውላ በአስቸኳይ እንድትመጣና ከችግሯ እንድታስጥላት ጠየቀቻት። ሞሞ በፍጥነት ሴ ወዳለቻት ቦታ ስትደርስ ምንም ልታገኝ አልቻለችም። በድንገት ግን ከኋላዋ አንድ ሰው መጥቶ ከጣላት በኋላ ሴ ከተደበቀችበት ወጥታ የኮክ ሽቶ ተቀብታ ወደ ታውጂ ተመለሰች። ሴ ራሷን እንደ ሞሞ አስመስላ ብትሄድም ሞሞ እንዳልሆነች ወዲያው ተረዳ። ሞሞ የት እንዳለች ሲጠይቃት ሴ ሞሞ ከሌላ ወንድ ጋር እንደሆነችና ይዛው ልትሄድ እንደምትችል ነገረችው። በፍጥነትም ከቤት ወጥተው ሲራመዱ በመስኮት በኩል ካይሪ ይመለከታል። የተፈጠረውን ነገር ለማጣራት ተከትሏቸው ወደ ሆቴል ይሄዳል። ሲደርሱ ሞሞ ከአንድ ሰው ጋር አልጋ ላይ ያገኟታል። ይህንን ያየው ታውጂ በጣም ተናዶ ከክፍሉ ይወጣል። ካይሪ ግን ይህንን ያቀነባበረችው ሴ እንደሆነች ያስብና ማጣራት ይጀምራል። በዚህም ያን ቀን ከሞሞ ጋር የነበረው ሰው ሞሞን ለማጥመድ ከሴ የተላከ ሰው እንደሆነ ይደርስበታል። በቀጥታ ሴ ጋር በመሄድ እውነቱን እንድትናገር ያፋጥጣታል። ይህ ሁሉ የሴ ጥፋት መሆኑን እያወቀ ታውጂ ከሞሞ ጋር አንድ ላይ ሊቀጥሉ እንደማይችሉ ይነግራታል። በዚህ ልቧ የተሰበረው ሞሞ እንዲጣሉ እንደማትፈልግ ብትነግረውም ታውጂ ፈልጎ ሳይሆን ሴ የውሸት ወሬ እያስወራች እንደምትበጠብጣቸው ስላስፈራራቸው ሞሞን እንድትተወው ነገራት። ልቧ በጣም የተሰበረው ሞሞ ለጊዜያት ያህል ድብርት ውስጥ ብትገባም ታውጂ አጠገቧ በመሆን ይንከባከባት ጀመር። ታውጂ ጋር በመሄድም የሞሞን ፍቅር ለምን እንዳልተቀበለና ልቧን ክፉኛ እንደሰበረው ነገረው። ከዛም በኋላ ካይሪ ሞሞን መንከባከብ ጀመረ። ይዟት መውጣትና ጣፋጭ ምግቦችንም ያበስልላት ጀመር። ቆንጆ ፈገግታ እንዳላትም ይነግራታል። ትምህርት ቤት ላይም ሴ እና ታውጂን አንድ ላይ ስታያቸው ቢደብራትም ካይሪ ሁልጊዜ አጠገቧ በመሆን ያጽናናት ጀመር። ቀስ በቀስም ሞሞ በፊት ያናድዳት የነበረውን ካሪን አፈቀረችው። ሞሞ የቁልፍ መያዣዎችን እንደምትሰራ አንድ ቀን ትነግረዋለች። በሌላ ጊዜ ደግሞ የካይሪን ወንድም ታገኘውና በቅርቡ ለሚኖረው ሰርጉ ይጠራታል። በሌላ በኩል የካይሪ አባት ካይሪን ከወንድሙ ጋር በማነጻጸር እሱ ጥቅም የሌለው ልጅ እንደሆነ ነግሮ ያበሳጨዋል። በዚህም ንዴት ካይሪ ባስኬትቦል ተጫውቶ ሲጨርስ ስልኩን ጥሎ ይሄዳል። በድንገት ስልኩን ያገኘችው ሴ የሚሶን ፎቶ ከካይሪ ስልክ ላይ ስታይ በቀጥታ ለሞሞ ታሳያታለች። በሌላ ዝግጅት ላይ ሞሞ ከሚሶ ጋር ስለ ካይሪ ታወራለች። ሚሶ ካይሪን በትምህርቱ እንደምታግዘውም ትነግራታለች። ያን ቀን ማታ ሚሶ እና ካይሪ ሲጫወቱና ሲስቁ ስትመለከት ቅናት በውስጧ አድሮ ካይሪ ከሷ ይልቅ ሚሶን እንደሚወዳት ታስባለች። ትንሽ ቆይቶ ታውጂ ከሞሞ ጋር የተጣላበትን እውነተኛ ምክንያት ነግሮ አሁንም እንደሚወዳት በሚገልጽላት ጊዜ ሞሞ ለሁለቱ ያላትን ስሜት መረዳት አቃታት። ታውጂ ነው ወይስ ካይሪን ነው መወደው ብላ አሰበች። በሌላ ጊዜ ካይሪ የምግብ ውድድር አሸንፎ አዋርዱ የምግብ ቤት በር ላይ ሲሰቀል ሞሞ እና ታውጂ ሊያዩት ይሄዳሉ። ካይሪ ለሞሞ ያለውን ፍቅር ለማሳየት የሰራውን ምግብ አይታ ሞሞ ልቧ ይነካል። በዚህ ጊዜ ታውጂ ከዚህ በኋላ ሞሞ የምትወደው ካይሪን እንደሆነ ይረዳል። አብረው እንዲሆኑ ነግሯትም ጥሏት ይሄዳል። ያን ጊዜ ግን ካይሪ ሞሞ የሰጠችውን የቁልፍ መያዣ ጉልቤዎች ሊጥሉበት እያስፈራሩት ነበር። እንደምንም መያዣውን ለማስጣል ቢችልም ባህር ውስጥ የመስመጥ አደጋ ይደርስበታል። የት ሊሆን እንደሚችል ያወቀችው ሞሞ ቦታው ስትደርስ ካይሪ ራሱን ስቶ ወድቆ ታይዋል።
ነበረች የመጀመሪያ ደረጃ ህደታ ሰጥታ እንዲነሳ ትረዳውና ይነሳል ሲነቃ ሞሞን በማየቱ የተደሰተው ካይሪ ለሞሞ ያለውን ፍቅር ይገልጽላታል እሷም አጸፋውን ትመልስለታለች በዚህ ፊልም ክፋት ከደግነት እንደማይበልጥና ያለን ምንም እንኳን ሲ የሞሞን ደስታ ለማበላሸት በትጥርም ሞሞ በደግነቷ ምክንያት ደስታን ታገኛለች ምንም እንኳን ሲ መጥፎ ነገሮችን ብታደርግባትም ምንም አይነት ቂም ሳትይዝ እንዲያውም ጓደኛዋን ልታረጋት ትሞክራለች በሌላ በኩል ካይሪ ሁልጊዜ አሳቢና ደግና ቀና ቀናውን የሚያስብ ወንድ ሲሆን ሲ ከመታስወረወሪ ልክ ሞሞን እውነተኛ ባህሪውን የተረዳ ሰው እንደሆነ አይተናል እሺ ተመልካቾች ቪዲዮውን ላይክ ሼር እና ሰብስክራይብ ማድረጋችሁን በፍጹም አትርሱ እንዲሁም ሀዝሚ ብሎግን መደገፍ የምትፈልጉ ሱፐር ታንክስን በመግዛት ያበረታቱን ቻው አመሰግናለሁ